አዲስ አበባዋ አስተማሪ ፈገግ ብላ ሁካታው እንዲረግብ ስትጠብቅ ቆየች። ማስተማሪያ የተጠቀለለ ወረቀት በእጇ ይዛለች። እሷ ብዙ አላቆያችሁም ልጆች በምትል በቅጽበት እጅ በደረት አለመምህራው ጉቾ ተደረቡ። ብዙ አለመቆየታችንን ሳይሆን እጅ በደረቱ ሰማን። ከጀርባ ለሚያክፍሉ ባንዴ የእጅ አልባዎች ማህበር መሰለ። ሁላችንም እጃችንን ደረታችን ላይ ሰፍተናል። ቀጠለና እህታችን ከአዲስ አበባ ድረስ የመጣችው ለእናንተ ነው። በስነ ስርዓት አዳምጡ። በተለይ እናንተ ቢፈስባችሁ የማትረጥቡ ቢወቅጧችሁ የማትርሙ ድንጋዮች ልብ ብላችሁ ስሙ። በእናንተና በዳንኤል መካከል ያለው ልዩነት ይሄ ነው። እነሱ ሰምተው ለቁም ነገር ሲያውሉ እናንተ እንዳሸንዳ ባንዱ ጆሮ አስገብታችሁ በሌላኛው ታፈሱታላችሁ። አጉረጥርጦ መድረኩን ለእንግዳው አስተላለፈ። እሷ ግን ቶሎ አልተቀበለችውም። እሱ ሲናገር ፈገግቷ እየሟሸሸ ሄዶ እንዳፈረ ጉብል አይኗን ወለሉ ላይ ተክላ ነበር። ከጨረሰ ወዲያም ስትተክዝ ብዙ ቆየች። ከዚያም ለመሆኑ ተማሪዎች በስንት ይከፈላሉ ልጆች? አለች ጥያቄውን አሁን ከወለሉ ላይ ያነበበችው ይመስል። ቀና ስትል ከራሱ ካውግቹ ጀምራ የተደረደሩትን አስተማሪዎቻችንን በወፍ በረር ቃኘች። እነሱን እንደጠየቀች ሁሉ እጅ አወጣነው ግን እኛ ነን። አስተማሪ ዘላለም እንደማይጠየቅ እናውቃለን። ክፍሉ እጅ ብቻ ሆነ። ጎበዞቹ የክፍሉ መሪዎች እነሱ መሆናቸውን ለእንግዳዋ በቶሎ ለማሳወቅ፣ የኔ ቢጤዎቹ ደግሞ ጉዳችን ከሚያውቀው ከአውግቸው ዘንድ የማይገኘውን ሞገስ በአዲሱ አስተማሪ ፊት ለመጎናጸፍ ቋምጠናል። በክፍሉ ውስጥ በቦታው እንደተሰበሰበ ያለው የኔ እጅ ብቻ ነው። እጄን ያላወጣሁት መልሱን ስለማላውቀው አይደለም፣ በእኔ ስለማያምር ነው። አስተማሪዋ እንደዋዛ ለጠየቀችው ጥያቄ መቋመጣችንን ያልጠበቀችው ሳይሆንባት አልቀረም። ለመልሶቻችን ሙሉ ትኩረት ለመስጠት ይመስል የያዘችውን ወረቀት ጠረጴዛው ላይ አስቀመጠች። እየተመለሰች የመለሰ ይሸለማል አለች፣ አዲስ ሐሳብ እንደተከሰተላት። የግራ እጇ የደንብ ልብሷ ኪስ ውስጥ ይጫወታል። ስትመዘው ለሐጫችንን ያዝረበረበ ነገር ይዞ ብቅ አለ። ሽልማቱ ጫፉ ላይ ወርቅ ቅብ ጥቁር ብዕር። የከተማችን ኪስ እንዳለ ቢበረበር እንዲህ ያለ ብዕር አያፈልቅም። ከንቲባውም አይኖራቸው። ይሄን ለመውሰድማ አውግቸው ራሱ እጁን ሳያወጣ አይቀርም። እኔም ቅም አለኝ፣ ግን በጉቦ ጥያቄ መመለስ አልወድም። በዚያ ላይ ከፊቴ ብዙ ልጆች ገና ቀደም እጃቸውን ጣሪያ ላይ ሰቅለውታል። ከእንግዲህ ልመልስ ብልም አልመረጥም። ከብዕሩ በኋላ የአንዳንዶቹ የግራ እጅ ራሱ የቀኝ እጁ ሊይዝ ስፍራውን ለቀቀ። አብሶ ከፊት ረድፍ ያሉት ተማሪዎች አይኗን ሊያወጡት ደረሱ። እጅ ከማውጣታቸው የምረጪ ቀስቀሳቸው። መምህርት መምህርት፣ ቲቸር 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 ቲቸር። ከዚያ ስሙን የማላውቀው አንድ የሌላ ክፍል ልጅ እንዲመልስ እድል ተሰጠ። በድሉ ጮቤ እየረገጠ ተነሳና ተማሪዎች በሁለት ይከፈላሉ፣ እነሱም ጎበዝና ሰነፍ አለ። ክፍሉ መልሶ ሰላም አገኘ። ልጁም የሱ መሆኗ የተረጋገጠችውን ብዕር ከሴትዮዋ እጅ ላይ ነጥቆ ሊወስዳት ዳዳ። ብዕሯ እንዳትሰወር የሰጋ ይመስል አይኑ ከሴትዮዋ እጅ ላይ ወዲያ ወዲህ ይላል። አሁን እንግዲህ አስተማሪዋ ሽልማቱን ትሰጠውና እንግዳ በመጣ ቁጥር እንደተለመደው ትመክረናለች። ምን እንደምትመክረን አውቃለሁ። ጎበዝ ተማሪዎች መሆን እንዳለብን፣ ለዚህ ደግሞ በርትተን ማጥናት እንደሚገባ፣ ጨዋታ እንደማይጠቅም፣ ማጥናት ግን ዶክተር ኢንጂነር ፓይለት እንደሚያደርግ የመሳሰለውን እስከዛሬ እንዲያለ ብዙ ተመክሬያለሁ። ብዙ ጊዜ ተነሳስቼ ከእንግዲህ ለማጥናት እየማልኩና እየተገዘጥኩ ወደ ቤቴ ሄጃለሁ እንበልና የጊዜ ቤት እየሸመደድኩ ስድስት ሲባዛ በስድስት ላይ እንደደረስኩ ከውጭ የሆነ የተረገመ ጉብል ለሰፈር በጋራ የሰፈናትን የጨርቅ ኳስ ድው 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 ሲያደርግ እሰማለሁ። ከዚያ ወዲያ ጥናት ማታ በመብራትም ቢሆን ሊጠና እንደሚችል፣ ኳስ ጨዋታ ግን አሁን በቀን ካልሆነ እንደማይገኝ የመሳሰለ ሐሳብ ይከታተልብኛል። ደብተሬን እንደዘጋሁት እወጣለሁ። ማታ ስመለስ ግን ማጥናት ያስጠላኛል።
ቃን የተመከርኩትም ሩቅ ይሆንብኛል። በዚያ ላይ አውግቼው ተዚ ይለኛል። እስከዛሬ ማጥናት እንዳልልብ ግዴታ የሚጥልብኝ እንጂ እንዴት ሳልሰለች ማጥናት እንዳልልብ መላ የሰጠኝ መካሪ የለም። ለዚህ ኖርዋል እንዴ? አዲስ አበባ የመጣ ሰው ሌላ ነገር ይነግራን እንደው ብዬ እንጂ ይሄን ማውቀዋለሁ። ለዚህማ ከአዲስ አበባ ድረስ መምጣትማ ያስፈልግም። አስተማሪዋ ለልጁ በእሩን ከመስጠቷና ምክሯን ከመጀመሯ በፊት ለወጉ ሌላ የተለየ መልስ ያለው አለ አለች። እንደለለ የታወቀ ነው። ታዴ ዘግይቶ እጁን ሲያወጣ ጊዜ አስገረመኝ። ከዚህ የተለየ መልስ ነው አለችው። አዎ። እሺ ጥሩ። አንተ ተማሪዎች በስንት ይከፈላሉ ትላለህ? በሁለት። ጎበዝ ተማሪና ደደብ ተማሪ። በተለይ ደደብ ሲል ረገጥ አድርጎ ነው። አይኑም እኔ ላይ ካለ በኋላ እንደምንም መለሰው። እጁን ግን በኔ ትይዩ ከመወናጨፍ ሊከለክለው አልቻለም። ሌሎች ልጆችም ተከትለውት ወደ እኔ ገልመጥ ገልመጥ አሉ። ይሄ ይውሻ ልጅ ባለፈው ኳስ ስንጫወት ያለ ዳኝነቱ ገባለው ብሎ ተጣልተን ነበር። ደስ የሚለው ክፍሉ ሁሉ መርሱ ምን ተለየ ምን ተለየ ታዳ በሚል አጉረመረመበት። አስተማሪዋም ልትስቅበት ያማራት ትመስላለች። ከዚያ የመለሱት ሳታጨበጭብላቸው ሽልማቱንም ሳትሰጥ ወደ መምህር አጉቾ ጆሮ ተጠግታ የሆነ ነገር ተንሹካሹኩ። ድፍረቷ ፊቱን እንደዚያ ስትጠጋው አቃጥላትም። ታድላ መምህር አውግቾን አትፈራው ማለት ነው። እሱም እንደኛ ይቆጣታል። ስትጠጋው ቶሎ ብሎ ጆሮውን ያመቻችላታል። በጆሮው ገና እየተናገረች ሳለ እሱ ወደ ክፍሉ እያማተረ ዝቅ ባለ ድምጽ ዳንኤል ሲል ሰማ ነው። ማን ነው ከክፍሉ አንደኛ ጎበዝ ተማሪ ብላ ጠይቀው ነው መሰለኝ። ዳንኤል ለመነሳት ቀንዱን አቆመ። ግን ወዲያው አስተማሪዋ እንደገና ወደ መምህር አጉቾ ጆሮ የመሳም ያህል ተጠግታ አንሹካሹከች። መምህር አጉቾም ጨርሶ ካደመጣት በኋላ እጁን ወደኛ መንደር አወናጨፈ። የአዲስ አበባዋ አስተማሪ ተከትላ ወደኛ አየች። ጨነቀኝ። ራስ አንተን ነው በልኮ ተነስ አለ መምህር አጉቾ እንዳፈጠጠብኝ። ምን አለት እንደወገረኝ አላቅም። ጥርት ብሎ የሚታየኝ አንድ ነገር የለም። ብዥ አለብኝ። መቼ እንደተነሳው ትዝ አይለኝም። ግን ተነስቻለሁ። ደግሞ ምን አደረኩ? ከድንጋጤ ጋር እየታገልኩ ያጠፋሁትንም ለማስታወስ ስጥር አስተማሪዋ ድምጿን አለቅጥ እየጎተተች ራስ እያለች ወደ እኔ መጣች። እጆቿን ወደ ኋላ አጣምራለች። የምትጋረፍበት ለበቅ አይታየኝም። ራስ አባባሏም እንደ መምህር አውግቼው ያለ አይደለም። ደግሞ አትኩሬ ለማየት አቅም አነሰኝ። ፈገግ ያለች መሰለኝ። የተማሪዎቹና የአስተማሪዎቹ አይኖች ሁሉ እኔ ላይ እንደተተከሉ ይታወቀኛል። አስተማሪዋ አጠገቤ እንደደረሰች ራሴን ዳበሰች። የበለጠ አቀረቀርኩ። ራስ ነው ስምህ? ምራቅ ያነቀኝ። አዎ ራስ ስምህን ወድጄዋለሁ። ራስ ራስን መሆን፣ ልብን መከተል፣ በራስ መንገድ መራመድ እንደማለት። አንገቴን ደፍቼ ዝም ጭጭ እንዳልኩ ነኝ። ስሜን እንዳሳሳተችው አውቃለሁ። ግን በምን ጉልበት ልንገራት? ጎበዝ እንደሆንክ ታውቃለህ አይደል? እጇን ከራሴ ወደ ትከሻ ያወረደች። የባሰ ፈራሁ። የሰው አይን የሚገለኝ መሰለኝ። ክፍሉን ጉርምርምታ በጠበጠው። አይኔን ማሸሻ ጥቼ ወደ ጥቁር ሰሌዳው ቀና ስል መምህር አውግቸው አይኑ ተጎልጉሎ ፊት ለፊቱ ከተቀመጠችው መምህርት ሸዋነሽ ላይ ሲደፋባት አየሁ። ለአዲስ አበባው አስተማሪ የሆነ ነገር መናገር እንደፈለገ እጆቹን አወናጭፎ አንዳች ነገር አልጎመጎመ። እሷ ግን ጀርባዋን ስለሰጠችው አታየውም። በጉርምርምታው መሃል ከክፍላችን መጨረሻ እኮ ነው የወጣ አለ የክፍላችን ጎበዙ ተማሪ ዳንኤል። አዲስ አበባው አስተማሪ ከገባች አሁን ገና ስትኮሳተር አየኋት። ዞር ብላ ዳንኤልን ገረመመችው። ግን እንደ መምህር አውግቼው አድርጋ መኮሳተር የምትችል አይመስለኝም። በቅጡ ሲስቅ አይቼው ባላውቅም የእሷን መኮሳተር ግን ከአውግቼው ሳቅ ይልቅ ብርሃን ይመስላል። ዳንኤል
ዞራ በማይቷ ብቻ ህምህምታው ጸጣለ። ክፉም ደግም ሳትናገረው ወደኔ ተመለሰች። ጎበዝ እንደሆን ካታውቅም አላውቅምና አይደለሁምንም አስተባብሬ አንገቴን በአሉታ ነቀነኩ። ጎበዝና ጎበዝ ሁልጊዜ ጎበዝ እንደሆን ከማውቅ አለበ። እንደሰመህ በራስህ መንገድ ጎበዝና የራስህን መንገድ ተከተልሽ። ቶሎ ለመገላገልና የተሰፉብኝን አይኖች ለማሸሽ እሺ እሺ አልኩ። እሷ ግን ራሴን እንደገና እየደባበሰች ልጆች አጨብጭቡለት አለች። በታባ ሞት ይቺ ሴትዮ አረ ይቺ ሰው ተምታቶበታል። ዛሬ ዳንኤል መሰልኳት እንዴ? እውነት መስያት ነው። መምህር አውግቸው መጀመሪያ ዳንኤል ሲላት አልሰማ ብላ እውነትም እንደተሳሳተች ደግሞ ተማሪዎችም ገብቷቸዋል እኮ እንዴ! ማን ደፍሮ ጭብጨባዋን ይጀምራት? እናቴ ልጅ ማን ደፍሮ ይጀምራት? ይሄኔ ለዳንኤል ቢሆን ገና አስተማሪዋ ጤ ስትል ጆሮአችን ጨጫጫጫጫጫጫጫጫጫ ይደነቁር ነበር። አጨብጭቡለት አለች በድጋሚ እጇን ራሴ ላይ እንዳደረገች ዞራ ተማሪዎቹን እየተቆጣች። በዚህ ጊዜ ከሁሉ ቀድሞ ፍኖት እጆቿን ስታማታየዋት፣ ከዚያ ወዲያ ፍኖትዬ በጣም ደስ ትለኛለች። ከዚያማ ጭብጨባው ቀለጠ። ከአዲስ አበባ የመጣ አስተማሪ ሲያስጨበጭብ ግን እንዴት ደስ ይላል! ዳንኤል እንኳን የወላጆች ቀን አንደኛው ወጥቶ ሲሸለም እንደዚህ አልተጨበጨበለትም። አረ ተጨበጨበልኝ እኮ። ብቻ በመሃል አሁንም ሳልወድ አይኔ ሮጦ የት ይሄዳል? መምህር አውግቸው ላይ። ምን አለ ግን ባልሄደ ኑሮ ዝም ብዬ ጭብጨባዬን ባጣጥምስ? በዚህ ሰዓት ያየሁትን የመምህር አውግቸው ፊት ለመግለጥ እድሜ የደረሰ አይመስለኝም። ታባ ብዙ ነገር ስጠይቃት እሱን ስታደግ ትደርስበታለህ የምትለኝ ነገር አላት። አሁን ያየሁት የመምህር አውግቸው ፊትም እንደዚህ ያለ ይመስለኛል። የሆነ ሳድግ የምደርስበት ውስብስብ ነገር። ለምን ቢባል መምህር አውግቸው ለእኔ ሲጨበጨብልኝ ሲያይ አይኑ እንደሌላው ጊዜ መሸንቆሩም ቀርቶ የተበለጠጠና የተገለበጠ ስለመሰለኝ ነው። ትንሽ ቆይቶ ደግሞ ውሻችን ማሙ ሲያለቅስ እንደሚያወጣው አይነት እንባ አይኑን ያረጠበው መሰለኝ። በዚያ ላይ ጭብጨባው ተጀምሮ እስኪያልቅ ድረስ ከግንባሩ እስካገጩ ፊቱን በሰፌድ እጁ እየደጋገመ ሲሞሸልቀው ነበር። ልጆች በጥንት ጊዜ የዱር እንስሳት ተሰባስበው ለልጆቻቸው ትምህርት ቤት ከፍተው ነበር አለች አስተማሪዋ። እኔ ለቃኝ ወደ ቦታ እየተመለሰች መሸለሙን ረስተዋለች። ተማሪዎቹ ዳክዬ፣ ጦጣ፣ ንስር፣ አሳና እባብ ነበሩ። የሚማሩት ደግሞ አራት አይነት ትምህርት ሲሆን እነሱም ሩጫ፣ ዛፍ መውጣት፣ መዋኘትና መብረር ናቸው። የትምህርት ቤቱ መሪ ቃል ለጫካ ሕይወት ዘርፈ ብዙ ክህሎት የሚል ነው። ተማሪዎቹ ጧት ጧት ይህንኑ ፎክረው ነው የሚጀምሩት። ለጫካ ሕይወት ዘርፈ ብዙ ክህሎት ብለው በዚህ መሰረት ትምህርቱ ሲጀምር ዳክዬ በውሃ ዋና፣ ውሃው ጠበበው። ያዩትን ሁሉ አስደነቀ። ከዚያ እሱ ውሃው ውስጥ መቆየት ቢወድም ወጥቶ እንዲሮጥ ተጠየቀ። በዚህ ጊዜ ችግር ሆነ። ቢሄደው እዚያው ከተነሳበት መንደር ብዙም ፈቀቅ አላለም። ብረር ቢባልም ክንፍ አልዘረጋ። ሰውነት አልነሳ እያለ ጭንቅ ሆነ። ይህን ጊዜ ዳክዬ ለመብረር ሲውተፈተፍ ማየት አላስችል ያለው ንስር ቆይ አንዴ እኔ መብረር ላሳየው አለና ሳያስፈቅድ መድረፍ ብሎ በረረ። ዳክዬ በተስፋ መቁረጥና በቅናት አንጋጦ ተመለከተው። እንዲህ እንዳየው ለመብረር ከእንግዲህ መዋኘቱን ቀንሰህ መብረርና መሮጥ ትለማመዳለህ ተባለ። ያን ሰሞን መሮጥና መብረር አብዝቶ ሲለማመድ እጅግ ደከመ፣ እግሩም ተላላጠ። ይህን ጊዜ የሚወደውን ዋና እንኳን በቅጡ መዋኘት አቃተው። ስለዚህ በዋና አጥጋቢ ውጤት ብቻ መጣ።
በተቀረው ትምህርት ዝቅተኛ ከማምጣቱ በላይ በሚወደው ውሃዋና አጥጋቢ ብቻ ማምጣቱ አንገበገበው። ትምህርት ቤቱ አስተዳደር ግን በዚህ ቅንጣት አልተጨነቀም። ምክንያቱም የትምህርት ቤቱ ግብ ሁሉንም ተማሪዎች አጥጋቢ ማድረግ ነበር። ቀጣይ ተረኛዋ ተማሪ ጦጣ በትምህርት ቤት ብዙ ጊዜ ማጥፋት አልፈለገችም። እንጣጥ ብላ በሁለት ትንፋሽ ዛፍ ላይ ቆብ አለች። ከታች ሆነው ለሚያዩት ተማሪዎችና አስተማሪ መቼም አትደርሱብኝ፣ እምበልጣችኋለሁ፣ ተስፋ ቁረጡ ነው መልእክቱ። እውነትም አናስተምርሽም፣ ልዩ ነሽ ብለው እንዲያሰናብቷ ትፈልጋለች። ገና ቀኑ ሙሉ የምትወጣው ብዙ ዛፍ አለባት። መምህሩ ግን በጅ አላሉ። በበበበበረጃ አሁን ትምህርቱ ቤት ዛፍ መውጣት ሆነና መብረር እንጂ አሏት። ተበሳጨች። መብረር ካላችሁማ ይሄው ብላ ከዛፍ ላይ እንጣጥ ብላ ወረደች። መምህሩ ግን የለም የለም፣ ከላይ ወደ ታች መዝለል ሳይሆን ከታች ተነስተሽ ቅርንጫፍ ሳትደገፊ ወደ ላይ ብረሪ አሏት። ግራ ገባት። መብረር አብዝታ እንድትለማመድ ተበይኖባት ስትጥር እግሯ ታመመ። በዚህ የተነሳ እንደ ድሮ ዛፍ መውጣቱም ቀላል አልሆነም፣ መሮጥም እንደዚሁ። ስለዚህ በሁሉም ዝቅተኛ ውጤት አስመዘገበች። ንስር የትምህርት ቤቱ በጥባጭና የሙሉ ጊዜ ችግር ፈጣሪ ልጅ ነበር። ይኸው በቀደም ሳይጠየቅ ለዳክዬ መብረር ላሳያት ብሎ እንደሄደ እስከ ዛሬ አልተመለሰም። ትምህርት ቤቱ አስተዳደር መኮርኮም ያለበት ብሎ በጥቁር መዝገብ ላይ ያሰፈረው ተማሪ ነው። ለብዙ ቀን ከትምህርት ቤቱ ጠፍቶ ከርሞ መጣ። ለሚቀጥለው አንድ ወር መብረር እንደማይችል እገዳ ከተጣለበት በኋላ ዛፍ ወጥቶ እንዲያሳይ ተጠየቀ። አፍታ ሳይፈጅ የዛፍ አናት ላይ ፊጥ አለ። የትምህርት ቤቱ አስተዳደር ግን በረህ ዛፍ ላይ ወጣህ እንጂ እንደ ሌሎቹ በግንዱ ላይ የዳክ ወይም ቅርንጫፉን ተደግፈህ አልወጣኸውም በሚል ውጤቱን ውድቅ አደረገበት። እሱ ግን ዛፉም በራሴ መንገድ እንድወጣው ሊፈቀድልኝ ይገባል ብሎ ተከራከረ። ሰሚ አላገኘም። ቀጣዩ ተረኛ አሳ ነበር። አሳን ውሃ ዋና የሚወዳደረውም ሆነ የሚያስተምረው ጨርሶ አልተገኘም። እሱን ትቶ ዛፍ መውጣት እንዲለማመድ ተፈርዶበት ከውሃው ወጥቶ ገና ከዛፉ እግር ስር ሲጣጣር ትንፋሽ አጥሮት ሕይወቱ አለፈ። በዓመቱ መጨረሻ ላይ በዋናና ዛፍ በመውጣት ጎበዝ፣ በሩጫ አጥጋቢ፣ በጥቂቱም የሚበር እባብ ተገኝቶ በአጠቃላይ አጥጋቢ ወይም መካከለኛ ውጤት በማምጣቱ አንደኛ ተብሎ ተሸለመ። ፍልፈል ከመጀመሪያውም ትምህርት ቤቱ መቆፈርን በስርዓተ ትምህርት ውስጥ ስላካተተው ሰላማዊ ሰልፍ እየወጣ ሲቃወም ከርሞ ነበር። የትምህርት ስርዓቱ ለመስክ ትምህርት ያደላ ነው፣ ከመሬት ስር ስላለው ሀብት ተገቢው ትኩረት አልተሰጠም ሲል ይከሳል። በኋላ ሰሚ ሲያጡ ልጆቻቸው ቁፋሮን ብቻ በተሻሻለ መንገድ የሚማሩበት የራሳቸው ትምህርት ቤት አቋቋሙ። ትምህርት ቤቱም ከሌሎቹ እንስሳት ትምህርት ቤት ይልቅ ደስታ የሞላበት ስኬታማ ሆነ። እንዲያውም ልጆቻቸው አብዝተው ከመቆፈራቸው የተነሳ ጉድጓዱ እነ ዳክዬ ሩጫ ሲለማመዱ እያደናቀፈ ያስተጓጉላቸው ነበር አለችና መንጎራደዷን ገታ አድርጋ እኛንም አስተማሪዎችንም አስተዋለች። አረ በታባ ሞት ይቺ ሴትዮ ተረቷ እንዴት ነው ደስ የሚለው! ጭራቅ የሌለበት ተረት ዛሬ ገና ሰማው። የአዲስ አበባ ተረት ጭራቅም የለው ማለት ነው። አረ እኔስ አዲስ አበባ ይግደለኝ። አሁንስ ተማሪዎች በስንት ይከፈላሉ ልጆች? አለች እንደገና ትንፋሿን ሰብስባ ስትመለስ ፈገግቷን በስሱ ለብሰዋለች። ግራ ገባን። ቅድም መልሰንላት የለ እንዴ? ስለዚህ እንደ ቅድሙ ብዙ የሚርገበገብ እጅ የለም። መጀመሪያ የመለሰው የሌላ ክፍሉ ልጅ አመዱ ቦኗል። የአዲስ አበባው ትምህርት ይለይ እንደሆነ እንጂ በእኛ መደር ከጥንት እስካሁን ተማሪ በሁለት ሲከፈል ነው እዚህ የደረሰው። ጎበዝና ሰነፍ። ከብዙ ማመንታት በኋላ ጥቂት እጆች ከፍ ብለው ታዩ። ሶስተኛ ላይ ክፍል ያለው ዳዊት ተነሳ። ተማሪዎች በሁለት ይከፈላሉ፣ የሚያጠግቡ ተማሪዎችና የማያጠግቡ ተማሪዎች ተብለው ሲል፣ ኧረ አጥጋቢ ነው የሚባለው የሚያጠግብ አይደለም አሉ እነ ዳንኤል ሰፈር እየሳቁ። እንጀራ አደረገው አንዱ ጨመረ። አንዳንድ ተረቡን የሰሙት ልጆች ሳቁ። ዳዊት ደንግጦ ያናጠቡት ተማሪዎች ሰፈር ሲያፈጥ ቆየና ድምፁ ክዶት ተመለሰ። ግን እየተቀመጠም ቢሆን ሲነሳ ያሰበውን ከመጨረስ ያገደው የለም። እባብ የሚያጠግብ ተማሪ ሲሆን ሌሎቹ እነ ጦጣ የማያጠግቡ ተማሪዎች ይባላሉ ሲል ከቀድሞ የባሰ ግሳጼና ሳቅ።
አጥጋቢ ማለት ተሸማቀቀ። ቀጥላ አና ተነሳች። አና ሁሉ ጊዜ ስትመለስ ምን ተባተብሎ ነገር የለም። ያሰበችውን ባንድ ትንፋሽ ተራራራራም አድርጋው ነው የምትቀመጥ። ተማሪዎች በአምስት ይከፈላሉ። የዳክዬ ልጅ፣ የጦጣ ልጅ፣ የንስር ልጅ፣ አሳ ልጅ እና የባብ ልጅ ተብለው። የፍልፈል ልጅ ወላጆች ስላልፈቀዱ ትምህርት ቤት አልገባም፣ ቤቱ ሲያጠና ነበር አለች። ሁልጊዜ ከመለሰች በኋላ የክፍሉን ችግር ሁሉ የቀረፈች መስል እየተፍረከነከች ነው የምትቀመጠው። አስተማሪዋ ማስጨብጨብ የሚባል ነገር አልፈጠረባትም። አልፎ አልፎ በስሱ ፈገግ እያለች ዝም ብላ ትሰማለች። በየመሃሉ ሌላ ትልና በአየር ላይ ለተገኘ እጅ እድል ትሰጣለች። አሁን የተገኘው የመርሻ እጅ ነው። በማውጣትና በመተው መሃል ሲያመነታን የያዘችው። ተማሪዎች በሁለት ይከፈላሉ። እንደ ፍልፈል ቤታቸው ሲያጠኑ የሚጎብዙና እንደ ባብ ትምህርት ቤት ሲማሩ የሚገባቸው አለ። ሌላ የመጨረሻው መልሳ ሌባይ ተነሳ። ታዴ ከተረቱ የምንማረው የዱር እንስሳት ትምህርት እንደማይገባቸው ነው። እባብም ሔዋንን ያታለላት ስለሆነ ነው ጎበዝ የሆነው። እሱ ከድሮም ጎበዝ ነው። አሁን አስተማሪዋ ሳቋም መጨቆን አልቻለችም። ከት ብላ ባጭሩ ሳቀች። አሁንም ግን አላስጨበጭበች። እጆቿን ወደ ኋላ አጣምራ ከበሩ መምህር አውግቼው እስከቆመበት መስኮት ጥግ ድረስ ሺ ጊዜ ስትመላለስ ቆየችና ይሄ ምን ክፍል ነው አለችው። መምህር አውግቼው ሶስተኛ ሀ አልተጠየቅነው የክፍላችን ልጆች እሱን ድምፅ ውጠን መለስንለት። ሶስተኛ ስንት ተማሪዎች አላችሁ? 45 ልጆች። ተማሪዎች በ45 ነው የሚከፈሉት አለች። አንዲት ድምፅ አላወጣን፣ አስደንግጣናለች። ይህን ጥያቄ ዘላለም አንመልሰውም ነበር። መምህር አውግቼውም የሚያውቁ አይመስለኝም። እስቱ ያስተማረን እንደዚህ አይደለማ። መልሱ የሆነ የአዲስ አበባ ነው። አስተማሪዋ ይባስ ብላ ጥያቄውን ማንም ስላልመለሰ ይህም በፍቃዴ ለራስ ሸልሜዋለሁ እያለች ብዕሩን በጣቶቿ ጫፍ ላይ ሰክታ ወደ እኔ መጣች። በሞትኩት ደንግጬ ሳልጨርስ እንደዋዛ ስተኝ ወደ ስፍራዋ ተመለሰ።